እየተከታተላችሁ የምትገኙት የአባይ ቴሌቪዥን የአዲስ ዓመት ዋዜማ ልዩ የበዓል የእንዝርት ፕሮግራማችንን ነው። ቃልዬ በዓሉን ደመቅ ሞቅ አድርጎልን ጀምረናል። እንግዲህ ባልደረቦችም ወዝ ወዝ እያሉ በዓልን በዓል ያስመስሉላችሁ የተቻላችሁን ጥረት አድርጋችኋል አይደል? በጣም አልቻላችሁ። ስንት ዓመት ለፍተን ነው የእንዝርት የበዓል ፕሮግራማችን እምር ድምቅ እንዳለ ብዙ አስደሳች የሆኑ ነገሮችን ይዞላችሁ ወደ እናንተ ይመጣል። አሁን ደግሞ በመቀጠል እጅግ በጣም የምንወዳቸው የምናከብራቸው እንግዶችን እዚህ ያስቀምጠናል። እነሱን እዚህ በማስቀመጥ ከእነሱ ጋር እየተጨዋወትን አንዳንድ ነገሮችንም እየተነጋገርን ቆይታ የምናደርግን የሚሆነው የዛሬ የመጀመሪያ እንስት እንግዳችን ተወልዳ ያደገችው ሀረር ከተማ ነው። የመጀመሪያ ስራዋን በብሔራዊ ቲያትር ተወዳድራ አሸንፋ ሀብላ የጀመረችውም እዛው ብሔራዊ ቲያትር ነበር። እንግዳችን የቲያትር ባለሙያ እንዲሁም ተዋናይ ናት። በአስደናቂ የማስታወቂያ ስራ ከእሷ ውጭ ወደ ውጭ የተባለላት ብዙዎች የመድረክ ንግስት ናት፣ ታላቅ የጥበብ ሰው ናት ይሏታል። እንዲሁም በመድረክ ስራዋ ላይ በጣም አስደንጋጭ የሆኑ ትወናዎችን የምትተውን፣ በዕለት ተዕለት እንቅስቃሴዎቿ ደግሞ መልካም ጓደኛ፣ ሳቂታና ተጫዋች ናት። አድናቂዎቿ ሙሉ ሰው ናት ብለው ይገልጿታል። ተቆጥሮ የማያልቅ ድራማ እንዲሁም ቲያትሮች በርካታ የሆኑ ማስታወቂያዎችንም የሰራች ጭምር ነች። ከዚህ ስራዎቿ መሀል የነቀዘች ህይወት፣ የሌባ ልጅ፣ ጥቁርና ነጭ፣ ሰው ለሰው ድራማ እንዲሁም ደግሞ አሁን በተመልካቹ ዘንድ ተወዳጅ የሆኑ እረኛ የድራማ ላይ እንስት ተዋናይ ሆና ትሰራለች። የዛሬ እንስት ተዋናይ የሆነችው ዘርፈ ብዙ ባለሙያ ናት። ተዋናይ ስለሚቀርበኝ ተዋናይ ብያለሁ። ማን እንደሆነች ተመልካቾች እንግዲህ እየገመቱ የሚቆዩ ነው የሚሆኑት። ከእሷ ጋር ደግሞ የማይነጣጠል የልብ ወዳጅ የሆነ ሌላም አንድ እንግዳ አለን። ይህ እንግዳችን በኢትዮጵያ የማስታወቂያ ኢንዱስትሪ ውስጥ ከፍተኛ የሆነ የራሱን አሻራ ያሳረፈ እንዲሁም ደግሞ በኪነ ጥበብ ዘርፉ ላይ ብዙ በርካታ ሙያዎችን ያሳየንና በድምፁ ደግሞ ብዙዎች ዋው የሚሉለት የሚማረኩበት ሰው ነው። አዘጋጅ ነው፣ ተዋናይ፣ እንዲሁም የመድረክ መሪ። ይህ ብቻ አይደለም፣ የፊልም ደራሲ ነው፣ እንዲሁም ፕሮዲውሰር ነው። ሌላም አለ። በትወናው ዓለም ላይ በርካታ የሆኑ ስራዎችን ለህዝብ አድርሷል። ከዛም በጥቂቱ ስናይ ይፈለጋል፣ ሰማያዊ ፈረስ፣ እንዲሁም ሂሮሽማ በጥቂቱ ከሱ ስራዎች በጥቂቱ ናቸው። ሌላም አለ። በጸባዩ እጅግ ቁጥብ፣ መልከ መልካም፣ ዝንጥ ያለው ምርጥ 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 የጥበብ ሰው። እንግዲህ እነዚህ ሁለት የምንወዳቸው የምናከብራቸው የኪነ ጥበብ ባለሙያዎች በጋራ በመሆን ደግሞ ከ3500 በላይ የሆኑ ማስታወቂያዎችን ወደ ተመልካቾች አድርሰዋል። በእርግጥ ከሰሯቸው ስራዎች መካከል ከበርሜል በጭልፋ ጨለፍ የማድረግ ያክል እኛ አቅማችንን ጠቀስ ጠቀስ ለማድረግ ሞከርን እንጂ የእነሱን ስራ መዘርዘርም ሆነ መናገር እጅግ በጣም ሰፊ ሰዓትን የሚወስድ ነው። የዛሬ እንግዶቻችን ማን እንደሆኑ ግልጽ የሆነ ይመስለኛል። እንግዲህ ዘርፈ ብዙ ባለሙያዎች ስለሆኑ አርቲስት ልበል ምን ልበል እያልኩ እየተቸገርኩኝ ነው ያለሁት። ስለዚህ ዘርፈ ብዙ የኪነ ጥበብ ባለሙያዎች ሰራዊት ፍቅሬና ሙሉዓለም ታደሰ እዚህ ነው የሚገኙት። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንኳን አደረሳችሁ። እንኳን አብሮ አደረሰ። እንኳን አደረሳችሁ። ያው እንግዲህ በተቻለን አቅም ትንሽዬም ብትሆን ስለ እናንተ ጠቀስ ጠቀስ ለማድረግ ሞክረናል። እናንተ ለኢትዮጵያ የኪነ ጥበብ ዘርፍ ትልቅ አስተዋጽኦ ነው ያበረከታችሁት። በዚች አጭር ሰዓት ውስጥ ተናግረን የምንጨርሰው አይደለም። የእውነት የምር ዛሬ ከምሰራቸው ስራዎች መካከል በጣም የምደሰትበትና የምኮራበት ቀን ነው። ምክንያቱም በልጅነቴ ምን አለ ባያቸው፣ አብሬያቸው ብቀመጥ፣ አብሬያቸው ብሰራ ብዬ ከምመኛቸው ሰዎች ጋር ነው የተቀመጥኩትና እኔም እጅግ በጣም ደስ ብሎኛል። የበዓል ዋዜማ ላይ ነው የምንገኘው። በዓል እንዴት ነው? ከማይ ጀመር ሙልዬ፣ ከአንቺ ጥሩ ነው። ደስ ይላል። እግዚአብሔር ይመስገን። ዋናው እዚህ መድረሳችን ነው። አንቺም እንኳን ህልምሽ ተሳካልሽ። ከሰራሽ ተቀመጥሽ። ሰራዊት ያንተ በዓል ጥሩ ነው? ያው እንግዲህ መቼም አዲስ አመት ነው። አዲስ አመት ደግሞ ብዙ ነገሮችን ይዞ ይመጣል ብለን እንጠብቃለን። ተስፋን፣ ሰላምን፣ ጤናን አይደል? ስለዚህ እሱን እየጠበቅን እንግዲህ ዋዜማው ላይ ነው የምንገኘው። እንጠብቃለን። በዚህ አጋጣሚ እንኳን አደረሳችሁ ለማለት እንፈልጋለን ሁላችሁንም።
መላው ኢትዮጵያ ነው። እንኳን አብሮ አደረሰን። የኪነ ጥበብ ሰው አንቱ አይባባልም ብዬ እንግዲህ አንተ አንቺ እያልኩኝ ነው ከዚህ በኋላ ቃለ መጠይቄን የምቀጥለው። አንድ አባባል ሰምቼ ነበረ፣ ሰራዊት የአስቴርን አልበምንና በዓልን ደመቅ ባለ ሁኔታ ነው የሚቀበለው የሚባል ነገር ሰምቼ ነው። እና እስኪ ስለሷ አጫውት። አዎ እኔ በዓልን እንደ ማንኛውም ኢትዮጵያዊ በጉጉት የምጠብቀው ነው። በጣም ደስ በሚል ስሜት ነው የምቀበለው። ደስ ብሎ ነው በዓልን ሁልጊዜ፣ የትኛውንም በዓል የሚመለከተኝ በዓል በደስታ ነው የምቀበለው እና ከልጅነት እስከ እውቀት ማለት ነው። አሁንም ቢሆን እንደሱ ነው ደስ የሚለኝ። የአስቴር ሙዚቃን ባልሹ የአስቴር አልበም በሚወጣበት ጊዜ እንደ አመት በዓል ነው የምቆጥረው። በጣም አድናቂዋ ስለሆንኩኝ የላይፍ ታይም አድናቂዋ ነው። ምንም ብትናገርም ብትዘፍንም ምንም ብትል ያው ያውቃሉ። ስለዚህ እሷን ዘፈን በምታወጣበት ጊዜ ያው በፊት ሙሉ ልብስ ለብሼ ላውንደሪ አስገብቼ አሳጥቤ ለብሼ መቀበለኝ ነበር። በኋላ ላይ ደግሞ አዳዲስ የሚገዛው ገንዘቡ ስራ ስለ ከዛ በኋላ በቃ እንደሱ ነው መቀበል ደስ የሚለኝ እና ጣጥሜ ነው የምዘፍናት ሰማት ምናምን። በዛ ልክ ነው ሁለቱን አመት በዓል ነው ማያቸው። እንደው ግን በዓልን ስናነሳ አንድ ወሬ ሰማሁኝ ከውስጥ አዋቂ መስል ነው ይሄ መረጃ የወጣው እና ሙሉዬ፣ እንደው በተለይ ደግሞ አዲስ አመትን እንቁጣጣሽን ስናስብ የእንቁጣጣሽ አስጨፋሪ ነበረች እስኪ ጠይቋት አሉኝ። እንዴት ነው? በትክክል ነው። ትክክል ነው። ትክክል የሰማሁት አይደል? ልጅ ሆኜ ማለት ነው። እኔ ራሴ ይገርመኛል ለምን መሪ የመሪውን ቦታ እንደሚይዝ አላውቅም። እንትኑንም ግሩፑንም ማስተባበረው እኔ ነኝ። እንደሚመስለኝ አዳሪ ትምህርት ቤት ነው ያደግኩት፣ ያው እንደምታውቁት ሀረር እና ደናግሎች ናቸው የሚያሳድጉን። አክስቴ ናቸው አስተዳዳሪዋ። ስለዚህ ትንሽ ህፃ እንትን ፊት ቀደም ቀደም የምለው የኔ መሆናቸውን ለማሳወቅም ጭምር ይመስለኛል። ስለዚህ ለደናግሎቹ እንደዚህ አይነቱ ነገር በጣም በተለይ አባዬዎች የሚዘፈንበት ጊዜ አዲስ አመት። ስለዚህ ልክ ምልሽ በቃ በአንድ እንደማዘጋጅ ነው ምለፋው። ከዛ ግን እዛ ጋር እንትን ብዬ ለልጆቹ መድረኩን አለቅ አስጨፋሪም ሞኝ እስክስታውንም ሁሉንም ነገር ጨርሼ ወጣል እና ልክ ነሽ የሰማሽ ጥበቡ ስሜት ከዛ እንግዲህ ጀምሮ ነበር ማለት ነው። እኔም ጠረጥራለሁ ጥርጣሬ ያዋል። እንዴት ነው ግን አሁን ላይስ እንዴት ነው? እሺም እንደዛው ነው ስሜቱ አለ እንደምትፈር እንዴ ከሙሉ ይጋያጀብ ከሙሉ ሙዚቃ ሰምቼ ይምልሽ ቁጭ ማለት አልችልም። በተለይ የኛ የአመት በዓል አበባዮሽ ጋየው በጣም ነው ደስ የሚለኝ እና ባትሞክሩ ነው የሚሻለው። በጣም አይለኛ ስሜት ተንቀሳቃሽ ነው ለማለት ነው። እንደው ወደ ሰርሽ ልምጣና ደግሞ እኔ ያው ከበዓሉ ቀን የበለጠ ሰርሽ ኢቭ ቀን ላይ በጣም ደስተኛ ሆናል። ኢቭን ቀን ይወዳታል ዋዜማውን ቀን የሚል ነገር ሰምቼ ነበር። እንደው ምክንያት ይኖር ይሆን? ለምንድን ነው ለየት የሚያደርገው? እውነት ነው የበዓል ቀን ደስ የሚለኝ ኢቭ ቀን ነው ከበዓላት። ምክንያቱም የበዓል ሁለት እንትን ይሆናል አይደል? በቃ የሆነ ውርድ እያለ ነው አይደል የሚመጣው። ያኛው ግን ገና ገቡ ገና ነገ በዓል ነው። እንደዚህ አይነት ስሜት ስላለው ይሄ ትርምሱ የከተማው የምንድን ነው በየ እንትናችን ያለው የበግ ተራው የዶሮ ተራው ቄጠማ የሚሸጠው እንትን ህዝብ የሚጣደፍበት ነገር የዶሮ አንጠልጥሎ ሄዶ በግ አሸክሞ ሄዶ እነዚህ ሲኖች በጣም ደስ ይሉኛል። የበዓል ችቦ በመኪና ላይ ተጭኖ ፍየል ምናምን እንትን ላይ ታስሮ ምንድን ነው ፍርቱ መጋዳ ላይ መኪና ነው ምናምን እያለ ሲያልፍ በሬ ሁሉ ሌላ አካባቢ እና እነሱ ነገሮች ደስ ይላሉ። የበዓል ቀን ግን ያው አመስግነሽ ጠዋት የሚታረዳል የሚጠባበሰው ከሰዓት በኋላ ጀምሮ ዳው እንትን እየሆነ ነው የሚሄደው። ድምጻቸው ይጠፋል። አዎ እነዛም የሚጮሁትም ያው ድምጻቸው ይጠፋል። እንዴት ነው አንተስ ወደ ገበያ ትወጣለህ? ያው ወደ በሬው ወደ በጉ? አዎ እንደሱም መውጣ እወጣላለሁ። በፊት ኢቭ ቀንን በተለይ እንቁጣጣሽንና ገናን እንደዚህ የበዓል ዝግጅቶች ያሉበት ላይ ፋሲካ እንኳን እንትን ስለሆነ ወደ ውጭ ብዙ እንትን አለም፣ ግን ገናና እንቁጣጣሽ በቃ የበዓል ዝግጅት ያለበት ቦታ ሄደን
ሸሸገዳሜ ሸሸገዳሜ አለ ግን የገበያ ምናምን እንወጣለን። አዎ ገበያ በተለይ ቤተሰብ ኃላፊ ከሆንሽ በኋላ ደግሞ አንዳንድ ነገሮች ወንዶች ሊገዙት የሚችሉትን ነገር የወንድ ሴት የሚለው እንደተጠበቁ ለሱ ለሱ ወጣ ወጣ እንላለን። በክተራ በሬ ይቀባል ባይኖሩ ነው የሚገርምሽ ነገር የሚወጣው። አንድ ጊዜ እንደዚሁ ገና ምንም ነገር ሳይኖረን ማለት ነው እንዲቹ በሬ ተራ ወስዶ ሲያሳየኝ አየሻኛው ሲል በዚያኛው ክለሩ ሲል ሳንገዛ ተመልሰን መጣ። የለንም ፍራን ብሩ ወሰደኝ። አንዳንዴ ግን አይደለም ቆሞ እንደሱ አይደለም ቅርጫ ብለን ትዘልሽ ቅርጫ ተዋጣ እሱ ነው 10 ነው ስንት ሆነ እና መኪና ይዘን ሄድን ወደ ሾላ ነው አይደል? ይኸውልሽ ይሄኛው ቡሬውን ተመልከቹ ቡሬው ደስ ይላል። በዚህ በኩል ጥቁራው እና ዝም ብለን እንደ ቂል እንደዚህ ዞር ደስ ይላል ያትርምስ ምናምን እና እነዚህ በዋዜማ የሚገኙ ነገሮች ናቸው። ከዚህ አንፃር አይ ግን እንደው ስለ ምግብ አውራታችሁ እኔም ዝም ብል ጥሩ አይመጣምና ዛሬ በአለ ቡናችን ደርሷል ዳቧችንን ቆርሰን እየበላን እንጮታ ምግቡ ከተነሳ አይቀርብዬ ነው። በሀገራችን ደግሞ በባህላችን ደንብ መሰረት አባወራ ነውና ዳቦን የሚቆርሳ ያው ምን ዝርዝር ባለ ትገኛለህ ልቃቂ ስቲያው ጮማ ያ ቁጭ ብለን ነው እንነሳ እንቆማለን ይመራረቃለን። አመት አመት ያድርሰን አሜን። እንኳን ከዘመን መሸጋገር ያድልዩ ላይ ያደረሰን አሜን። ዘመኑን የሰላም የፍቅር የጤና ያድርግልን አሜን። ይሄንን ሚዲያ የእንዝርት ማዘጋጆች እንደዚህ ቁጣጣሽ መስላችሁ የተቀበላችሁ ሁሉ እድሜና ጤና ይስጥልን አሜን። ለኛም እንደዚሁ አሜን። ሀገራችንን ሰላም ያርግልን አሜን። ወረሳ ወረሳ እዚህ ጋር ቆ ይዳረስ እንዲዳረስ እንግ ወጣ ነው ሰግናል ሽሽሽ ምን አደረሽ። እንግዲህ ብዙ ጊዜ በተለይ እናንተን እያዩ ያደጉ ልጆች በተለይ እኛንም ማለት ጭምር ማለት ነው ባልና ሚስት አንድ ላይ ምትኖሩ አንድ ላይ ብዙ ስራዎችን አንድ ላይ ከመስራታችሁ የተነሳ ልጅ ሆነን የሚመስለን በቃ ባልና ሚስት ናቸው። ምክንያቱም በጣም ስራዎቻችሁ ላይ በጣም የመግባባት ነገር አለ። ስትታዩ በጣም ተዋህዳችሁ ነው የምትሰሩትና እነሱማ በቃ አንድ ላይ ናቸው እንጂ የሚል ስሜት ነበረንና ትልቅ ከሆንም በኋላ ነው ብዙ ነገሮችን እያወቅን ይሄድ ነው። እንደው ምናልባት ወጣ ያለ አጋጣሚ ገጥማችሁ የሚያውቅ ከሆነ በዚህ ጉዳይ ላይ የተጠየቃችሁ የተነሳ ጥያቄ ካለ በዚሁ እንጫወት። በጣም ከተደጋጋቢ ላለፉት 30 አመት አመት ስንመልሰው የነበረ ነው። እውነትም ልጆች ናቸው ማለት ነው። ስለዚህ ሰርሽ መልስ። አይ እውነት ነው። ምክንያቱም እኔና ሙሊ ስንሰራ መጀመሪያ ገና ስንተዋወቁ ሁሉ የሰራ ነው ባልና ሚስት ሆነ። ያውም ደግሞ አንድ ላይ አልጋ ላይ ተኝተው ለሊት ለሊት ብር በማሰሩ ቤታቸው ውስጥ ስለቀበሩ ሚቃጁ ሰውዬ ያዋሽ ባንክ ማስተዋቂያ እሱን እየሰራ የመጀመሪያ የተገናኘለት እንዳልናገርበት እና እንደሱ አይነት ስራ ነው የሰራነው። ከዛ በኋላ እንደምታይን እድሜያችንም ብዙ የተቀራረበ ስለሆነ በ7 አመት ምናምን ትበልጣይ ነው እና የተቀራረበ ስለሆነ ኩያሞይ ስለሆነ እኔ እሱ አባት ሆኜ ልሰራ እንትናልም ብዙ እንትን ይፈጃል። ሙሊሽም የኔ እናት መሆናችን ልጅ ናት። ስለዚህ ይሄ ባልና ሚስት የመሆኑ ነገር እሱ ነው የተሻለ የሚወጣው። ሚስት ብዙውን ማስታወቂያ ባልና ሚስት እየሆነ ነው የሰራ። ከዛ ሰው ደግሞ ተቀበለው እንትን ሁልጊዜ በአንድ ምሽት 7-8 አይኖርም ማስታወቂያ አንዳንዴ የባህል ሰውን 20-30 እና ሁሉ ግዜ ስለማይ እንትን ውስጥ በጣም በዛና በቃ ባልና ሚስራቸው ይማም ብሎ ደመደመ እና ወሬው ብዙ እንትን ሆነ። እንደው አንድ መጽሔት እንደዚህ አውጣ ሁለቱ ምን እየሰሩ ነው ምናምን የሚል የኔና የሙሊሽ ፎቶ አርጎና
ከዛ በኋላ ይሄን ማስረዳ ሲያቀተን ነው ሚዲያ ላይ ወጥተን ያስረዳ ነው አቶ 20 የሚባል ዝግጅት ላይ አይደል? አዎ እንደውም እሱ ነው ኦኬ ገላገለልኝ አንከራከር ነበር አይባልም አንተም ምርፋለህ ሰውም ይላል እንጂ ምን እነዚህ ተቆለጭ ያቆለጭ ይችላል ተጋብታ ያርፉ አንድ ካባ ለብሰን እንወጣለን አንድ መጠለና ቀሚስ አንድ ጣራ ላይ እንወጣለን አንድ መሬት ላይ እና ምን ያን ያይገባም ያርፉ ምን ነገር ነበርና እናንተ ደግሞ እንደ ልጅነታችሁ አሁን እንደዚህ እዚህ ቡና ሰሰጠኝ ታዲያ ምን ይበል እና ልክ ነው አታችሁ ነው አረጋግጣችሁ አርግ አይደለም አዎ አረጋግጣችሁ ያው ሮሜንም ይሏታል ቆይ ለሙሉ ዓለም ባልናገር ብለዋታል ከሚስቱ ጋር አንተም ያለው አዎ ከሚስቱ ጋር እኔና ሮሚ ይሄድ አይ ወንድ እንደው አይ እናግርልሃል ሴትዮ ናቸው ጋር ተናገራችሁ ሁለት ሶስት ጸጉር አብለው ዝም እንዳትይ እንትን አይ እንደዚህ አይነት ነገር ብዙ ያጋጥመናል አይ አይ መናወጭ ባንቺም በኩል ያለው ተናገረ ያጋጥማል የታለ ሰራዊት ይሏታል አብራዬ ይልች ይላል ግን አሁን እሱ ነገር አልፏል አልፎላችኋል እና አቀበዚህ እንኳን አጣ አይ በጣም ደስ የሚል ነው ተመልካቾቻችን ከሰራዊትና ከሙላለም ጋራ ያለን ጭውውት ገና አላበቃም ገና ብዙ የምናወራው ነገር አለ በመቀጠል ግን እንደተለመደው ወፍ በረራችን አለና ወፍ በረራችንን ደግሞ ተመልክተን እንመለስ ከነሱ ጋር ያለን ጫውታ የሚቀጥል ነው በዛሬ የወፍ በረር ቆይታችን ዳጊ ስፓ ተገኝተን በዳጊ ስፓ ያለውን አገልግሎት ምን እንደሚመስል ከበአሉ ጋራ ደግሞ ሰዎች እንዴት ብዙኛ ሴቶች ስንባል ብዙ መዋቢያ ያያለን የምንጠቀማቸው ነገሮች አሉና ሁሉንም ነገር በአጠቃላይ ጎብኝተን መተናል ዳጊ ስፓ ድረስ ብለን ወፍ በረራችንን ተመልክተን እኛ ደግሞ ተመልሰን እንመጣለን አብራችሁ